የተኪቲ ኒውዝ ሾፕ ደንበኞች እንዴት ናችሁ ከሰሞኑ የሰሙ ወሬዎችን ልነግራችሁ መጥጃ ያለው አሁን የምነግራችሁ ወሬ በጣም ልብ የሚሰብር አሳዛኝ ወሬ ነው የአርቲስት ዘሪቱ ከበደ የመጀመሪያ ልጇ እንዳረፈ ተሰምቷል የ17 ዓመት የመጀመሪያ ልጅ ክርስቲያን ላቃቸው መንግስቱ በድንግተኛ ህመም በህክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ተሰምቷል ባለፈው አርብ ከሚማርበት ትምህርት ቤት በድንግተኛ ህክምና ላንሴት አጠቃላይ ሆስፒታል ገብቶ በአይሲዩ ክፍል ክትትል ሲደረግለት ነበረ መረጃዎች እንዳመለከቱት ህክምናው አጣዳፊ የልብ ህመም እንዳለበት አመላክቶ ነበር ዶክተሮች ባለፉት ስድስት ቀናት የተቻላቸውን ርብርብ ሲያደርጉለት የቆዩ ቢሆንም ሊተርፍ አልቻለም የመንግስቱ ወርቁ ባለቤት የልጅ ልጃቸውን በተደጋጋሚ እየመጡ እያነቡ ሲመለከቱት ነበር ድምፃዊት ዘሪቱ ከበደም በተደጋጋሚ በማህበራዊ ገጿ ፈጣሪ ይህንን ፈተና እንደሳልፋት የሚማጸኑ የመጽሐፍ ቅዱስ ጥቅሶችን ስታጋራ ነበር ክርስቲያን በ17 ዓመቱ የ 1 ኛ ክፍል ተማሪ ሆኖ ነው ህይወቱ ያለፈው ዘሪቱና ለመላው ቤተሰቦቿ እንዲሁም ለአድናቂዎቿ መጽናናትን ፈጣሪ እንዲሰጣቸው እንመኛለን ከቀናት በፊትም በኢንስታግራም ገጿ ላይ ከክርስቶስ ፍቅር ማን ይለየናል መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ሞት ቢሆን ህይወትም ቢሆን መላእክትን ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ሮሚ 835-39 ያለውን ቃል በኢንስታግራም ገጿ ላይ ዘሪቱ አጋርታ ነበረ ጋዜጠኛ ቴድሮስ ተከላጋ ይህንን ዜና ከሰማ በኋላ በፌስቡክ ገጹ ላይ አንድ ያጋራው ጽሁፍ አለ አንዳንድ ጊዜ ይመጣል ያንዳንዳችን እምነታችን የሚፈተንበት አምላካችንን የምንጠይቅበት ልባችን ለተወሰነ ጊዜም ቢሆን የሚሰበርበት ጊዜ ይመጣል አንዳንዴ እምነታችንም የማይረዳን ይመስለናል እግዚአብሔር ይጨከነብንም ይመስለናል የልጅ በሕይወት መለየት እንደዚያ ይመስለኛል ሟች መቼም ትጎድቶ አያወቅም ቋሚ ያዝናል ከማዘንም አልፎ ይሰበራል ዘሪቱ ድሮም እንደ ዝናዋ እንደመታየቷ የውጭ ሰው አልነበረችም በከተማ ውስጥ ልጆቿን ገዳም አድርጋ የመነነች ነበረች መቼም ያሳዝናል ለአምላክ አስተያየት ቢሰጥ እናት የልጇን ልፈት ባታይ ባሰማ ግን እግዚአብሔር የፈቀደውን አደረገ ዘሪቱ እግዚአብሔር ጽናቱን ይስጥሽ ብሏል ቴዶስ ተክላረጋይ ዘማሪ በረከተ ተስፋዬ ደግሞ በፌስቡክ ገጹ ላይ እንደዚህ ብሏል እህቴ ዘሪቱ መንፈስ ቅዱስ ቅለል ያደርግልሽ ለአንቺና ለመላው ቤተሰብሽ መጽናናትን እንመኛለሁ መንፈስ ቅዱስ ብቸኛ አጽናኝ ነው ዮሐንስ 1125 ላይ ኢየሱስም አላት ትንሣኤና ህይወት እኔ ነኝ የሚያምድብኝ ቢሞት እንኳን ሕያው ይሆናል እህቴ ዘሪቱ እነሆ ልጅሽ ወደ አባቱ ሄደ ጌታችን ኢየሱስ በክብር ሲመጣ አምነው ከሞቱ ሰዎች ጋር አብሮ ይነሳል እና ሞት የሌለበት ሀገር ሄደ እንጂ እነሆ እየሰቃየ አይደለም እየዘመረ እንጂ አይዞሽ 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 ብሏታል በረከት ተስፋዬ ቷና የቴድሮስ ስዩም ደግሞ በኢንስታግራም ገጹ ላይ የፈጣሪ ያለ ኡፍ ምን አይነት ልብሰባሪ ሀዘን ነው እንዴት ነው አሁን አንቺን በቃላት ማጥናናት የሚቻለው እንዲህ አይነት ሀዘን እንኳን ለእናትና ለሩቅ ሰው እንኳን ለማመን ይከብዳል ዝሊቱ ከበደ የምታምኙ ፈጣሪ ጉልበት ህጽናት ብርታት ይሆንሽ ልጅሽን ነፍሱን ይማር ብሏታል ድብፃዊት ዳግማዊ ጸያዬ በኢንስታግራም ስቶሪ ላይ ነው ይህንን ምን ቃል ይሆን የመጽናናሽ የኔናት እግዚአብሔር የጠንክርሽ መንፈስ ቅዱስ ያበርታሽ አጽናኝ መልአክ ይላክልሽ ብላታለች የልቤን የሚል ርዕስ የተሰጠው የመሳይ ተፈራ የሙዚቃ አልበም ሰኔ አንድ ለአድማጮች እንደሚቀርብ ተገልጿል መሳይ ተፈራም በራሱ የዩትብ ቻናል ነው ይህንን የሙዚቃ አልበም ከሰኔ አንድ ጀምሮ እንደሚለቅ የተገለጸው የሀገራችን በርካታ ወጣትና አንጋፋ የግጥምና ዜማ ደራሲያን ድምፃዊያን ጨምሮ ጉሳይ ተስፋይ ሞገስ ተካ አቤል ሙሉጌታ ናትናይል ግርማቸው አቡዲ ረታብ ደስታ አንተነም ናሉ ወንደሰን ህዩብ እንደተሳተፉበት ተገልጿል በዚህ የአልበም ስራ ላይ ከፍተኛ ወጪ እንደወጣበት የተነገረለት ይሄ አልበም ሰርቱ ለማጠናቀቅ ወደ አምስት ዓመት አካባቢ እንደፈጀበትም ነው የተነገረው የነበር ሚክሲንግ እና ማስተሪንግ ሚካኤል ሀይሉ ሚኪያ ነው ታምሩ አማረ አቤል ጳውሎስ እንደሳተፉበት ነው የተነገረው የኦሮሚያ ክልል ሰሜን ሸዋ ዞን ጫንጮ ከተማ አስተዳደር ከቶኩማ ማህበር ጋር በመተባበር ለደሞ አዲስ አሸናፊዎች የገንዘብ ሽልማት አበርክቷል በዚህም የዋልታ ሚዲያ ና ኮሚኒኬሽን ኮርፖሬሽን ያዘጋጀውን የደሞ አዲስ ድምፃዊያን ውድድር አንደኛ ሆኖ ላጠናቀቀው ማቲያስ ደርብ የመ00 ብር ሽልማት ተበርክቶለታል በተመሳሳይ የማቲያስ አሰልጣኝ ለሆነችው ትግስት ኃይሉ እግቱ እና ሁለቱ ተወዳዳሪዎች አብርሃም ሄሩ እና ዮሐንስ አስር ሺ ብር ሽልማት መበርከቱ ተገልጿል ለሶስት ተወዳዳሪዎች እና ለእግቱ እንዲሁም ለአዲስ ዋልታ ተወካዮች የጋቢ ስጡታን ተበርክቶላቸዋል ዋልታ አዲስ ባለተሰጦዎች እድል በመስጠት ላበረከተው አስተዋጽኦም የእውቅና ሽልማት ተበርክቶለታል ተወዳዳሪዎቹ ስለደረገላቸው አቀባበልና እውቅና ምስጋናቸውንም አቅርበዋል እንደ ስሙ አዲስ ነገርን ይዞ የመጣውና ከታሳስ 282016 ዓ ምት ጀምሮ በአዲስ ዋልታ ቴሌቪዥን ሲተላለፍ የቆየውና የደሞ አዲስ ድምፃዊያን ተሰጦ ውድድር በግንቦት 25216 አመተ ምረት በደማቅ ሁኔታ መጠናቀቁ ይታወሳል ደሞ አዲስ አሸናፊ የሆኑት የድምፅ ተወዳዳሪ ማቲያስ ድርብ እና አሰልጣኟ ትግስ ኃይሉ ወይም እግቱ የሁለት ሚሊዮን ብር ሽልማቱን ቅበላቸውም የሚታወስ ነው ተወዳጁ ተዋናይ አማኑኤል ሀብታሙ ከ42 ቀናት እስር በኋላ ዛሬ ዳይሬክተሩን ዳግማዊ ፈይሳን ጨምሮ ከ20 ጋር ፍርድ ቤት መቅረቡ ተሰምቷል በቡድን በመደራጀት ወጣቶችን መልምሎ በማሰማራት ገንዘብ ለሽብር ቡድኑ ሎጂስቲክ መግዣ ለማዋል ህገ መንግስቱን እና ህገ መንግስታዊ ስርዓቱን በይል በትጥቅ ትግል ለመቀየር ሲንቀሳቀሱ በመገኘታቸው ተጠርጥረው የሚሉ መዘዝሮችን የያዘ የጊዜ ቀጠሮ ማመልክቻ ፖሊስ ለፍርድ ቤቱ አቅርቧል ተዋናይ አማኑኤል እስራኤል አገር እብደት በህብረት የተሰኘት ያትሩን ለማሳየት አውሮፕላን ሊሳፈር ሲል ሚያዚያ 15 ቀን 2016 ዓ ምት ከአዲስ አበባ ኤርፖርት በፖሊሶች ተይዞ ወደ አዲስ አበባ ፖሊስ ተወስዶ መታሰሩ ይታወሳል አማኑኤል ከታሰረ ከ42 ቀናት በኋላ በዛሬ ሁለት ግንቦት 28 ቀን 2016 ዓ ምት ፖሊስ ፍርድ ቤት አቅርቦት የነበረ ሲሆን ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ ጊዜ ቀጠሮ በመፍቀድ ለሰኔ 11 ቀን ተለዋጭ ቀጠሮ ሰጥቷል ተዋናይ አማኑኤል በተጨማሪም በቅርቡ በፖሊስ ተይዞ ለስር የበቃው የእብደት በብረት ቲያትር አዘጋጅ አንጋፋው ከያኔ ዳግማዊ ፈይሳን ጨምሮ ሌሎች ሀያ ሰዎችን በአንድ መዝገብ ለፌዴራል መደበኛ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ወንጀል ችሎት ቀርቧል ጠበቆች ተወክለው በመቅረብ የዋስትና መብታቸው ከዚህ ሁሉ የስር ቅናት በኋላ እንኳን ሊፈቅድላቸው የሚገባ መሆኑንና እስሩም አግባብነት የሌለው መሆኑን አንስተው ተከራክረዋል ህግ መንግስታዊ ና ስነስርአታዊ የህግ ግንጋጌዎች ተጠቅሶ ሰፊ ክርክር ከተደረገ በኋላ ችሎቱ ሁሉንም ተጠርጣሪዎች ለሰኔ 11 ቀን 2016 ዓ ም ተለዋጭ ቀጠሮ እንደሰጣቸው ማረጋገጥ ተችሏል በፌዴሪ መከላከያ ሚኒስቴር በሚኒስትርነት ሲሰሩ ለነበሩ ዶክተር አብርሃም በላይ የተቋሙ ከፍተኛ አመራሮች በተገኙበት ሽኝት ተደርጎላቸዋል ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብራኑ ጁላ ዶክተር አብርሃም በላይ በሚኒስትርነት ቆይታቸው አመርቂ ስራ መስራታቸውን ተናግረዋል መከላከያ ሀገርን ከበተና ለመታደግ በሚዋደቅበት ወቅት ፈተናዎች ሳይበግራቸው ከኢትዮጵያዊነት ውሃልክ ሳይዛነፉ ያገለገሉ መሆናቸውን የገለጹት ፊርድ ማርሻሉ በቀጣይ በተመደቡበት ኃላፊነት መልካም የስራ ጊዜ እንዲያሳልፉ መልካም ገልጸዋል ለኢፍድሪ መከላከያ ሚኒስቴር ሚኒስትር ሆነው ለተሾሙት ኢንጂነር አይሻ መሐመድ መልካም የስራ ዘመን እንዲሆንላቸው መመኘታቸውን የፌዴሬ መከላከያ ሰራዊት መረጃ ያመለክታል ዶክተር አብርሃም በላይ በተደረገላቸው የአክብሮት ሸኘት ምደስታቸውንና ፕሮግራሙን ላዘጋጁት ምስጋና ማቅረባቸው ነው የተገለጸው በፌዴሬ መከላከያ ሚኒስቴር ሚኒስትር ሆነው ሲያገለግሉ የቆዩት ዶክተር አብርሃም በላይ የመስኖ እና ቆላማ አካባቢ ሚኒስቴር ሚኒስትር ሆነው መሾማቸው ይታወቃል